አክብሮቴ ሰላምታችንን አስቀድመን የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦች። ከመቀሌ ጥብቅ የመረጃ ልውውጥ ተላልፏል። ህወሓት ወደ ሽምቅ ውጊያ ሊመለስ እንደሆነ የተጠለፈው የመረጃ ልውውጥ አረጋግጧል። ፕሮፌሰር ብርሃኑ በ12800 ተማሪዎች ጨከን ብለዋል። ለፈነገጡት ተማሪዎች ድጋሚ ድል አንሰጥም ሲሉ ተደምጠዋል። በአራት ኪሎ ጥብቅ ሹምሽር ተካሂዷል። አብይ ወሳኙን ሰው ከስልጣን አንስተዋል። የተረሳው ሰው በአዲስ ሹመት መጥቷል። የራያው ውጊያ ቀጥሏል። ምን አዲስ ጉዳይ ተሰማ? ዜናችን ይመለከተዋል። በቅድሚያም ከመቀሌ ጥብቅ የመረጃ ልውውጥ ተላልፏል። ህወሓት ወደ ሽምቅ ውጊያ ሊመለስ እንደሆነ የተጠለፈው የመረጃ ልውውጥ አረጋግጧል። ለሶስተኛ ጊዜ በሚያስፈራ መንገድ ነሐሴ 18 2014 ከተጀመረው ሶስተኛ ዙር ጦርነት በኋላ ህወሓት የኛው ዙር ጦርነት በይፋ ከብዶኛል ሲል አምኗል። የህወሓት ስትራቴጂስት አርቃን ገብረትንሳኤ እስከ 700 ሺህ ኢትዮጵያ ጦር ከዳሎል እስከ ተከዜ ማዶ፣ አዲያቦ ከሽራሮ እስከ ዛላምበሳ ድረስ ከበውናል ብለዋል። እኛ ጦር መሳሪያ የለንም፣ ትጥቅ ልናገኝ የምንችለው ከጠላታችን ነው ሲሉ በይፋ የገለጹት ሌትናንት ጄኔራሉ፣ ለዚህ ደግሞ በሰው ማዕበል መዋጋት አለብን፣ ሁሉም የትግራይ ሰው ወደ ግንባር መግባት አለበት በሚል የክተት ጥሪ አውጀዋል። ከመቀሌ የተጠለፈው የሬዲዮ ልውውጥ እንደሚያሳየው ህወሓት ይህንን ውጊያ ፊት ለፊት ገጥሞ መቀልበስ እንደማይችል ያሳየ ነው ይላል። እናም የትግል ስልት በመቀየስ ከዚህ ቀደም እንደተደረገው ሁሉ ወደ ሽምቅ ውጊያ መመለስ፣ የኢትዮጵያን ጦር ወደ መሃል ስበው ህዝብ ማዕበል ውስጥ በመክተት ትጥቁን መቀማት፣ ከዚያም ሰራዊቱን ማስጨረስ ወይንም ማዳከም አለብን የሚሉ ጥቆማዎች ሰጥተዋል። የተጠለፈው መረጃ ልውውጥ ሬን ለፎርት የተሰኘ የህወሓትን ፕሮፓጋንዳ የሚያሰራጭ የትዊተር ገጽ ባስቀመጠው መረጃም ህወሓት ያደራጀው ሰራዊት በፌዴራሉ መንግስት የተጀመረውን እጅግ ከበድ ያለ ከበባ መስበርም ሆነ መቀልበስ አይችልም፣ እናም ወደ ጉሬላ የውጊያ ስልት ለመመለስ መሪዎቹ ወስኗል ሲል ነው የከተበው። በአራት ኪሎ ጥብቅ ሹምሽር ተካሄደ። አብይ ወሳኙን ሰው ከስልጣን አነሱ። የተረሳው ሰው በአዲስ ሹመት መጥቷል። አምባሳደር ሽፈራው ሽጉጤ ትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው ተሹመዋል። አምባሳደር ሽፈራው ከጥቅምት 2 ቀን 2015 ዓ.ም ጀምሮ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ሆነው በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መሾማቸውን ከባለስልጣኑ ያገኘነው መረጃ አመላክቷል። አምባሳደር ሽፈራው ሽጉጤ በተለያዩ ከፍተኛ የመንግስት ኃላፊነት ከዚህ ቀደም ማገልገላቸው ይታወሳል። ካገለገሉባቸው ኃላፊነቶች አምባሳደር ሽፈራው በቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልል በኦዲትና አቅም ግንባታ ቢሮ ኃላፊነት በምክትል ርዕሰ መስተዳድርና በርዕሰ መስተዳድርነት መርተዋል። በተጨማሪም የትምህርት ሚኒስትር፣ የግብርናና የእንስሳት ሀብት ሚኒስትር እንዲሁም በደቡብ ኮሪያ የኢትዮጵያ አምባሳደር በመሆን አገልግለዋል። የቀድሞ ደቡብ ክልል ፕሬዚዳንት ሲትሾሙት በትምህርት ዘርፍ እጅግ አስደናቂ ትግል እያደረጉ በነበሩት ባለስልጣን ምትክ መሆኑ ግን ቅሬታ አስነስቷል። ከፍተኛ የትምህርት ማስረጃ ጋር ተያይዞ ስር ነቀል ለውጥ ለማምጣት እየተጉ የነበሩትና ይህንን ስራ ባለስልጣናት ጭምር እያደናቀፉብኝ ስለሆነ ፓርላማው ሳይቀር ያግዘኝ በሚል በይፋ ጥያቄ እስከ ማቅረብ የደረሱትን ዶክተር አንዷለም አድማሴን ተክተው ነው አቶ ሽፈራው የተሾሙት። የቀድሞ ኢትዮ ቴሌኮም ስራ አስፈጻሚ አንዷለም ደምሴ ቀላል የማይባሉ ፌክ የትምህርት ተቋማትን ጉሮሮ አንቀው የነበሩ፣ ሐሰተኛ የትምህርት ማስረጃ ይዘው በከፍተኛ የስልጣን እርከን ላይ ይገኙ የነበሩ አመራሮችን ጭምር አስጨንቀው እንደነበረ የቅርብ ጊዜ ትውስታ ነው። የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ባህር ዳር ገብተዋል። በ10ኛው የጣና ፎረም ላይ ለመሳተፍ የቀድሞ ኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ባህር ዳር ገብተዋል። የአማራ ክልል ርዕሰ መስተዳድር ይልቃል ከፋለን ጨምሮ የክልሉ መንግስት ከፍተኛ የስራ ኃላፊዎችና የባህር ዳር ከተማ አስተዳደር የስራ ኃላፊዎች አቀባበል አድርገውላቸዋል። በአፍሪካ የጸጥታና ደህንነት ላይ ትኩረት አድርጎ የሚመክረው 10ኛው የጣና ፎረም ከነገ ጀምሮ ለተከታታይ 3 ቀናት ይካሄዳል ተብሎ ይጠበቃል። ፕሮፌሰር ብርሃኑ በ12800 ተማሪዎች ላይ ጨከን ብለዋል። ላፈነገጡት ተማሪዎች ድጋሚ ዕድል አንሰጥም ሲሉ ተደምጠዋል። የትምህርት ሚኒስቴር ጥቅምት 2 ቀን 2015 ዓ.ም ከ12ኛ ክፍል ብሔራዊ ፈተና ጋር በተያያዘ በሰጠው መግለጫ በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች 12787 ተማሪዎች ግቢውን ለቀው መውጣታቸውን አስታውቋል። በርካቶች የተማሪዎቹን ውሳኔ በመቃወም ታሪካዊ ስህተት እንደሰሩ፣ በልፋት ያሳደጓቸውን ቤተሰቦች እንደበደሉ፣ ለዚህ አሳፋሪ ውሳኔያቸው ደግሞ የሚያበረታቱት የተማረነ የሚሉ ብቻ ሳይሆን ለህዝብ እናስባለን ብለው ደረት የሚነፉ ጭምር መሆናቸው ነው እጅግ አሳሳቢ ጊዜ መምጣቱን የሚያ ያሳይ ነው ሲሉ ተችተውታል። አማራ ሚዲያ ማዕከል የተሰኘ ዲጂታል ሚዲያ አደረኩት ባለው ጥናት አቋርጦ ለወጡ ምንም አይነት እድል አይሰጥም የሚል ውሳኔ መተላለፉን ተከትሎ ከተለያዩ አካባቢዎች ቅሬታዎች ደርሶኛል ባይ ነው። ከጉዳዩ ጋር በተያያዘ ከተለያዩ የአማራ አካባቢዎች በተለይም ከመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች ደረሰኝ ባለው ቅሬታ ሚኒስቴሩ ውሳኔውን ዳግም እንዲያጤነው፣ በአንዳንዶች ግቢዎች በፈተና ሂደቱ፣ በአፈታተኑ፣ በፈታኞችና በጸጥታ አካላት ላይ ችግር እንደነበረ አውስተዋል ብለዋል። ማዕከልም የጸጥታ አካላትና ፈታኞች ያልተፈለገ ወከባ ፈጥረውብናል የሚሉና መሰል ቅሬታዎችን በማንሳት እንዲስተካከል ጠይቀዋል።
በአንዳንድ ተማሪዎች ታዩ ስነ ምግባር ችግር እንዳለው ነው ብዙዎቹ በሁኔታዎች ጫናና በመንግስት ድክመት ጭምር መሆኑን ታሳቢ በማድረግ ፈተና አቋርጦ ለወጡ ተማሪዎች ምንም አይነት እድል አይሰጥም የሚለውን ውሳኔ ዳግም እንዲያጤነውና እንዲያስተካክል ጠይቋል ባይ ነው ዘገባው። የራያ ውጊያው ቀጥሏል። ምን አዲስ ጉዳይ ተሰማ? ኤሚሎን አጭር ጥቆማ ስንመለከት ጥምር ጦሩ የራያ መሬት ለማስለቀቅ በወሰደው መልሶ ማጥቃት ከሳምንት በፊት ራያ ቆቦ ዞበልና ወርቄን መቆጣጠሩ ዋትም ታጣቂዎቹን መልሶ ወደ መቀሌ አቅጣጫ መውሰዱ አይዘነጋም። የወገን ጦር በትናንት ለውት ቆቦን አልፋ የምትገኘውን ዋጃ ከተማን ሲቆጣጠር ዋት ደግሞ በግራና በቀኝ በአዲስ መልክ ውጊያ ከፍቷል ተብሏል። ዋጃን ከያዘ በኋላም ወደ አለማጣል መግባት ሂደት ላይ እንደሆነ ተነግሯል። በአንጻሩ ትናንትናና ዛሬ ቀያፈር ወትወት ጀመዶ ማርያምና ጥሙጋ በተባሉ አካባቢዎች ዋት የማጥቃት ውጊያ የከፈተ ሲሆን ጥምር ጦሩ በዚህ ሰዓት የመልሶ ማጥቃት በትሩን እያሳረፈ እንደሚገኝም ተሰምቷል። የመረጃ ቅኝታችን ተከታተላችሁትን ይመስላል። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።